አንድ ተራራ ረጅም ታሪክ የሚያኮራ ሁሌም የተማመኑበት ባንክ የኢትዮጵያ ንግድ ባንክ ግዙፍ አንድ ተራራ ረጅም ታሪክ የሚያኮራ ሁሌም የተማመኑበት ባንክ። ይህ እንግዲህ የቨርቹዋል ማኔጅመንት ሲስተም እንለዋለን። በተለያዩ ቅርንጫፎች የምናያቸውን የወጪ ወረቀት፣ የገቢ ወረቀቶች፣ የትራንስፈር ወረቀቶች በሙሉ በዚህ ማሽን አማካኝነት፣ በዚህ ታብሌት ዲቫይስ አማካኝነት አገልግሎት መስጠት የተጀመረበት ነው። ይሄ ኢንሃውስ ነው የተሰራ፣ በባንካችን የአይኤስ ዲፓርትመንት የተሰራ ነው። ስለዚህ ይሄ የኪው ማኔጅመንቱንም በዛው ያቀላጥፍልናል ማለት ነው። ስለዚህ እንደምታዩ አካውንት ዊዝድሮዋል አለ፣ ዲፖዚት ትራንስፈር አለው። ሰው ደንበኛ ሲፈልግ እዚህ ጋር መጥቶ ዊዝድሮዋል ያደርጋል፣ አካውንት ነምበሩን ይጽፋል። ዜን ጽፎ እንደጨረሰ ሎድ ያደርጋል፣ ስሙን ይሰጠዋል ማለት ነው። ከዛ ወደ መስኮት ነው የሚመራው። ከዚህ በኋላ ተራ ቁጥር ይሰጠውና ወደ መስኮት ይሄዳል ማለት ነው። አቢይ ብራንች ለነገሩ ከሌሎች ቅርንጫፎች የሚለይበት አንደኛውም በዚህኛው ዲጂታል አገልግሎት ነው። በባንካችን የአይኤስ ዲፓርትመንት የተሰራ ነው። ደንበኞች የተለያየ ቅርንጫፍ ላይ ሲሄዱ የወጪ ገቢና ትራንስፈር የሚያደርጉበት ማንኛውንም እንቅስቃሴ በወረቀት ነው። ይህ ቅርንጫፍ ደግሞ ፔፐርለስ ነው። ስለዚህ ወረቀት አልባ የሆነ ቅርንጫፍ አገልግሎት የሚሰጥበትን ያንን በወረቀት የሚሰሩትን ስራዎች በሙሉ ወደዚህኛው ዲቫይስ የመስራት ነገር ነው ዲፓርትመንቱ አይስ ዲፓርትመንት የሰራው ማለት ነው። በባንካችን የውስጥ አቅም ማለት ነው። እውነት ነው፣ በውስጥ ነው የተሰራ። ዊዝድሮዋል ስንፈልግ እዚህ ላይ ገብተን አካውንት ነንበራችንን ከጻፍን በኋላ ተራ ቁጥር ይሰጠናል ማለት ነው። ልክ አካውንት ነንበራችን ስንሰጠው ስማችንን ይሰጠናል። የምንፈልገውን ብር እንጠይቃለን። ክሬት ስንለው ትኬት ነንበር በዚህ መልኩ ቅርንጫፎች ላይ ያለው ማለት ነው። ወረፋ መጣበት እንደዚ አይነት ነገር ይሄ ዲጂታል ነው፣ ምንም ፔፐር ነገር አናየ። 266 እንይዝና ወረፋ ወደሚቀጥለው መስኮት እንሄዳለን ማለት ነው። በጣም ጥሩ ሉሴ። የኢትዮጵያ ንግድ ባንክ ደንበኞች የተለያዩ ደንበኞች አሉት እና አሁን ወደዚህ አገልግሎት ለመጠቀም በሚመጡበት ጊዜ ከባንኩ መረጃ የሚሰጡ ከስተመሮች ስለምን የተለያየ ከስተመር ስለሚመጣ እዚህ መጥቶ ያጠቃቀሙ ሁኔታ ግራ ሊገባቸው ስለሚችል በጣም ቀላል ነው። ፕላስ ደግሞ እዚህ ላይ ቅድም ስትገቢ እንዳየሻቸው ሚተር ግሪተሮች አሉ። ደንበኛውን ሚት አድርገው ግሪት የሚያደርጉ ወይም ደንበኛ ተቀባይ የምንላቸው እነሱ ሰራተኞች በቅርንጫፋችን በር ላይ ስለሚገኙ እንደመጣ ደንበኛው ራሱን ማገልገል የሚችል ደንበኛ ካለ ራሱ ያገለግላል። እገዛ የሚፈልግ ደንበኛ ካለ ደግሞ ሚተር ግሪተሮቻችን በእነሱ አማካኝነት የሚፈልጉትን እገዛ አግኝተው አገልግሎቱን መጠቀም ይችላሉ ማለት ነው። ደግሞ በጣም ቀላል ነው። በጣም ቀላል ሲምፕል ነው። በቀላሉ ራሱ ዩዘር ፍሬንድሊ ነው ስታዩ ማለት ነው። በጣም ጥሩ። ደንበኞቻችን አሁንም መታችሁ ተጠቀሙ አቢይ ብራንችን። በተለይ የዲጂታል ባንክ አገልግሎቱ በጣም ቀላል፣ ፈጣንና ዘመናዊ ነው። ሉሲ፣ አሁን ደግሞ እስኪ ወደ ሌላው አገልግሎታችን። ግዙፍ እንደ ተራራ ረጅም ታሪክ የሚያኮራ ሁሌም የተማመኑበት ባንክ የኢትዮጵያ ንግድ ባንክ። ግዙፍ እንደ ተራራ ረጅም ታሪክ የሚያኮራ ሁሌም የተማመኑበት ባንክ።